የማይፋቅ ስህተት ክፍል 8 አዳሪ ትምህርት ቤቱ ከገባው 10 ቀናቶች አለፉ። 10 ቀን ሙሉ አንድ ግቢ ውስጥ ከመምህሮቹና ከተማሪዎቹ ጋር እየተዛዛብኩ አሳለፍኩት። አምሪና እነሚኪ የሌል ናፍቀውኛል። ከግቢ የምንወጣው ከትምህርት ቤቱ አቅራቢያ ያለው መስጂድ ለመስገድ ብቻ ነው። ሱነም ቀን ላይ ብቻ ስግደት ይከብደኝ የነበርኩት ልጅ ከግቢ የመውጫ ሰበቤ እሱ ብቻ ሲሆን ይናፍቀኝ ጀምሯል። ከተማሪዎቹ በእድሜ ለኔ ከሚቀርበው ነሶ ከሚባለው ልጅ ጋር በጣም ተመቻችተናል። ኡስታዞቹ ያስተማሩኝ ነሶ መኝታ ክፍል ለብቻችን ሆነን በደንብ ያስረዳኛል። ኡስታዞቹ ከሚያስረዱኝ በበለጠ የርሱ ይገባኛል። ነሶ የደሴ ልጅ ነው። በትምህርት ቤቱ ውስጥ ከአመት በላይ ቆይቷል። ባለፉት ቀናት በልጅነቴ አውቃቸው የነበሩ ብዙ ነገሮችን አስታውሻለሁ። ቁርአንን እያየሁ ማንበብ እየቻልኩ ነሶ ሁሌም ሲያስረዳኝ አንተ ስለምትፈራ ነው እንጂ ገርቶልሃል እኮ ይለኛል። በርግጥ በልጅነቴ በደንብ ቁርአንን ማንበብ ይችል ነበር። የገባሁ ቀን ፈጣሪ ፍትሃዊ አይደለም ብየው ቢሮ እፈልጋለሁ ብሎኝ የነበረው መምህር ያባረረኛል ስለ እንደውም ከትምህርት ሰዓት ውጪ ለብቻዬ እየጠራ ያስተምረኝ ጀምሯል። ለመባረር ከመከረኩ የትምህርት ሰዓት እየጨመረ እንደሚመጣ አስለቀባኝ መረበሻኩኛል። ባለፉት ቀናት ከግቢ ለመውጣት በፈልግም ከስግደት ሰዓት ውጪ መውጣት አልቻልኩም። አስተማሪዎቹ ደግሞ ባይነቁራኛ ይከታተሉኛል። ከሁሉም ነገር የከበደኝ ለሊት 9 ሰዓት ከእንቅልፍ ተነስቶ መማሩ ነው። 10 ቀን ሙሉ እየተበሳጨሁ ተነስቻለሁ። እድሜ ለአምሪያ ይሁንና ከፌቨን ጋር ማታ ማታ ፌስቡክ ላይ እናወራለን። ፌቪ ናፍቆት ያሳብዳት ምንም አልቀራት። እኔ ደግሞ የአምሪያ ናፍቆት ሊገለኝ ነው። እዚህ ግቢ ከገባው አንዴ እሁድ ልትማር ስትመጣ ነው የተገናኘ ነው። ዛሬ ከፌቪ ጋር ማታ ፌስቡክ ላይ ለማውራት ተቀጣጥረናል። ትንሽ ካመሸው ለሊት መነሳት ሊከብደኝ እንደሚችል ገብቶኛል። ስለዚህ ቆንጆ መላስ እየጠየቅኩኝ ማታ ሁሉም በተኛበት መብራቱን ከቆጣሪው ማጥፋት። መቼስ በጨለማ ቀስቀሰው አስተምሩ ነው። ማታ 3 ሰዓት ላይ ትምህርታችንን ስንጨርስ እራት በልተን ወደ መኝታችን ተበተንን። ከላይኛው አልጋ ላይ ነሶ እኔ ደግሞ ከታች ነው የምንተኛው። ሁሉም ከተኙ በኋላ የስልኬን ብርሃን በብርድ ልብሱ ሸፍኜ ከፌቪ ጋር መጻጻፍ ጀመርኩ። ፌቪ በመጥፋት የተከፍታለች። ነገ 10 ተኩል ላይ ኦፊስ እንዳገኛት ጠየቀች። እኔ ግን ከፌቪ ለመራቅ ከዚህ የተሻለ ጊዜ ስለማላገኝ መውጣት እንደማልችል ነገርኳት። ፌቪ በቅታኛለች። ሐሳቤ ሁሉ አምሪያ ጋር ነው። አውርተን ስንጨርስ ከሌሊቱ 6 ሰዓት ሆነ። ተነስቼ መብራቱን ከቆጣሪው መለስኩትና ተኛው። 11 ሰዓት ሲል ኡስታዞቹ እየዞሩ ከመኝታችን ቀሰቀሱን። ነሶ ለሊት 9 ሰዓት ተነስተው መብራት ስለሌለ ተኙ እንደተባሉ ነገረኝ። አሁንም ከቆጣሪው እንደሆነ አላወቁት። ከእንቅልፋችን የቀሰቀሱን የስግደት ሰዓት ስለደረሰ ነው። ሰግደን እንደጨረስን አንዱ ኡስታዝ ቆጣሪውን አይቶ እንዲመጣ ነሶን ላከው። ነሶ አብረቶት መጣ። ቆጣሪው መልስ ሆኖ ተባለና ታለፈ። ይቺ ሙድ በጣም ተመችታኛለች። ለአምሪ የሰራሁት እንገድ ነገርኳት። አምሪያ አዲስ አበባ ዩኒቨርሲቲ ትምህርቷን እየተከታተለች ነው። ሰሞኑን ተኝቼ ሳይቀር ማስበው እርሷን እዚህ ሆኜ ሀጂ ቢድሯት ህዝብ እየፈራለሁ። ቢያንስ ስሜቴን ልነግራት ይገባል ብዬ ውስጤን አሳምኘዋለሁ። ደግሞ እሷን መከጀሌ ቢያስከፋት ላጣት እንደምችል አስብና እተወዋለሁ። ቀኑ መቁጠሩን ቀጥሎ 3 ወራቶችን በእስልምና ትምህርት ቤት ውስጥ አሳለፍኩኝ። አሁን ቁርአንን በአግባቡ ከማንበቤ ማለፌ በቃል መሸምደድ ጀምሬያለሁ። ብዙ አይነት የትምህርት ዘርፎችን እንማራለን። አረብኛ ቋንቋ፣ የእስልምና ታሪክ፣ ህግጋት፣ ሲራ ወይም የነብዩ መሐመድ ታሪክና ሌሎችንም የትምህርት አይነቶችን እንወስዳለን። በቀን ውስጥ ከ8 ሰዓት በላይ እናርፋለን።
ስምንቱም ሰዓት የእንቅልፉ ነው። ለኔ ደግሞ ከሌሎቹ በተለየ መልኩ ተጨማሪ ክትትል ይደረግብኛል። የሐጂ ትዕዛዝ መሆኑን መረዳት ግን አልከበደኝም። ባለፉት 3 ወራት ውስጥ ከአምሪ ጋር 4 ተገናኝተናል። ግን ግቢው ውስጥ ስለሆነ ከሰላምታ በዘለለ ማውራት አልቻልንም። በነገራችን ላይ ስልኬን ተደርሶብኝ ተቀምቻለሁ። አምሪ በጣም በሽቃብኛለች። ሐጂ በየቀኑ የትምህርት ቤቱን ሁኔታ ለማየት ወደ ማታ ብቅ ስለሚሉ ሳያገኙኛ ሄዱ። ያመጣሁት የጸባይ ለውጥ በጣም አስደስቷቸዋል። ለሊት 9 ሰዓት መነሳቱንም ለምንጫለሁ። ለሁለተኛ ቀን ቆጣሪ አጥፍቼ ስተኛ አንድ ኡስታዝ ወዲያው መለሰውና ከዚህ በኋላ እንዳል ደግሞ አስጠነቀቀኝ። ሳጠፋ ላይ እኔ መሆኔን እንዴት እንዳወቀ ፈጣሪ ነው የሚያውቀው። እነ ሚኪያስ መውጣት እንደማልችል ስለተረዱ በግቢው በር ላይ የመጡ ትንሽ አውርተውኝ ሄዳሉ። ፌቪ በጣም እንደተጎዳሽ ነግረውኛል። አንዳንዴ ኦፊስ መጣ ረጅም ሰዓት አልቅሳ ትሄዳለች አሉ። ስልኬን መቀማቴም እንዳላገኛ ተረድቶኛል። በቅታኛለች ተገላገልኳት። 12ኛ ክፍል ሙድ አለው ይላል አብነት። ትምህርታቸውን ቀጥለዋል። የአረብ ሀገሮቹንም ቺኮች ማለባቸውን ተያይዘውታል። ሚኪ ሁሌ መጥቶ ሲያገኘኝ በሃይማኖት ስም ዘመናዊ ሸቤ መግባት ይሏል ያንተ ነው ይለኛል። እኔ ግን ከአምሪያ ናፍቆት በቀር ትምህርቱም ሆነ የትምህርት ቤቱ ህይወት ተመችቶኛል። ከልጆቹም ጋር በጣም ተመቻችተናል። በሙዚቃ የተሞረደው ድምጼ በጣም ስለሚያምር ቁርአንን ሳነብ ከቦ ያደምጡኛል። የሸመደድኩትን ለመለማመድ ስል የሚሰማኝ ሰው አልቸገርም። ተሻምተው ነው የሚያዳምጡኝ። ህይወት ቀጥሎ በእስልምና ትምህርት ቤት ውስጥ 5 ወራትን አስቆጠርኩ። በቃሌ 5ቱን ረዣዥም የቁርአን ምዕራፎች ሸመደድኩኝ። ይህ ማለት ከ130 ገጽ በላይ በቃሌ ሸምድጃለሁ እንደማለት ነው። ሐጂ በጣም ከመደሰታቸው የተነሳ የሚያምር ካባ ሸለሙኝ። ጥር አልፎ መጋቢት ሊገባ ሲል የሁለት ሳምንት ረፍት ተሰጥቶን ወደ ቤታችን እንድንሄድ ተፈቀደልን። ከነሶ ጋር መለያየቴ ቢከፋኝም አምሪያን 2 ሳምንት ሙሉ ላገኛት መሆኑን ሳስበው ደግሞ ከደስታ የብዛት መላ ሰውነት የነዘረኝ። አርብ ሊመሻሽ ሲል ሐጂ በመኪናቸው ይዘውኝ ወደ ቤት ሄዱ። ቤት ስደርስ በጣም ደምቅ ብሏል። እንደገባሁ ማየት የፈለግኩት አምሪያን ቢሆንም ሰፈር መስጂድ ለመማር ሄዳ ስለነበር ገላይን ለመታጠብ ወደ ሻወር ቤት ሄድኩኝ። ተጣጥቤ እንደጨረስኩ ጀለቢያዬን ለብሼ ሳሎን ከሐጂ ጋር ተቀመጥኩ። ጀለቢያ ቀሚስ ስለሆነ በጣም ቅልል ይላል። ትምህርት ቤት እያለው ሁሌ መስኖ መልበስ ይቀናኛል። ትንሽ እንደተቀመጥኩ አምሪ መጣች። ጥቁር አባያ በነጭ ሂጃብ ለብሳለች። እንዳየችኝ ፈገግ አለች። ጥርሷ አሁንም ዙሪያውን እንደታጠረ ነው። ጥርሷን ያጠረውን ሽቦ በከንፈሯ እየሸፈነች ሐቢብ ሐፊዙ አለች። ሐፊዝ የሚባለው ቁርአንን ሙሉ ለሙሉ የሸመደደ ሰው ነው። እኔም እየሳቅኩ አረ ገና ነኝ አልኳት። ወይዘሩ ሌላ ፈገግ ብለው አብሽር ትጨርሷለህ፣ ከባዱን እኮ አልፈኸዋል አሉ። ሐጂ የአረቢያን መጅሊሱን መከዳ አስተካክለው እየተደገፉ ሐቢቤ አሁን አምሪያየም ስለመጣች እስኪ ከሸመደድከው ቁርአን ትንሽ አሰማ አሉኝ። ሐጂ አዘው እኔ እምቢ ማለት ስለደበረኝ ከሱረቱ ለዒምራን ምዕራፍ ጥቂት አሰማኋቸው። አምሪያ ግርም ብሏት ፍዝዝ ብላ አዳምጠች። ስጨርስ ሐቢብ የእውነት አንተ ነህ እንደዚህ በሚያምር ድምፅ የቀራው አለች። እየተሽኮረመው አንገቴን ደፋ። ወይዘሮ ለይላም በጣም ተገርመው አጂብ ተምሮ የማይለወጥ የለም ማለት ነው አሉ። ሐጂ እጃቸውን ከፍ አድርገው ዱዓ አደረጉ። ዱዓው ለእኔም ለአምሪያም ነበር። አሚን አለን። ልቤ ውስጥ የፈጣሪ ፍቅር በትንሹ ጠብ ሲል ተሰማኝ። ብዙ ከተጨዋወትን በኋላ መኝታ ክፍሌ ገብቼ ተኛሁ። ለምዶብኝ ሌሊት 9 ሰዓት ላይ ከእንቅልፍ የተነሳሁ ተጣጥቤ ክፍሌ ውስጥ ቁርአን መሸምደድ ጀመርኩ። እስከ 11 ሰዓት ከሸመደድኩ በኋላ የሱብሒ ስግደት ስለደረሰ ሐጂ ልቀሰቀሳቸው ወደ ክፍላቸው ሄድኩኝ። ከውጭ ሆኜ አንኳኳሁ። ሐጂ ተነስተው ከመኝታ ክፍል ወጥተው ሲያዩኝ እኔው ነኝ። ገርሟቸው
በስንት ጭቅጭቅ ተነሳ የነበረ ኮሪጀኔን ለመቀስቀስ በቃ እኔ እኮ አምሪያ ይመስላይ ነበር አሉና ፈገግ ብለው ፈጣሪ ቀናትን በሰዎች መካከለ ያዘዋውራል እናም ዛሬ አንተ ቀስቀሽ እኔ ተቀስቀሽ ሆነ አሉ። ከሃጂ ጋር መስጂድ ሄደን ሰግደን ተመለስን። ስንመጣ እንደተለመደው እና አምሪያ ቤቱን ፏ አድርገውታል። አምሪ ልክ ስንገባ ዛሬ ሀቢቢ ትጋበዛለ አለች። ወይዘሮ ለይላም እየሳቁ ይገባዋል አሉ። እኔ ከአምሪ ጋር ብቻችንን ሆነን የምናወራበት ሰዓትን እየናፈኩ ነው። የፈለገው ይምጣ እንደምወዳት ዛሬ እነግራታለሁ። ቢያንስ ምናልባት የምትወደኝ ከሆነ ሌላ ወንድ እንዳታገባ ያደርጋታል። ቆይ ግን ያልታጨች ልጅ ብታገባስ ብዬ የምጨነቀው ምን ያህል በሳሳላት ነው? እኔ እንጃ። ዋቱን ሀጂ ወደ ስራ ሄዱ። ወይዘሮ ለይላም አብሯቸው ሄደዋል። ወደ ማታ መጥተው እኔና አምሪን ሊጋብዙን ቃል ገብተዋል። አምሪ ፈተና ጨርሳ እረፍት ላይ ነበረች። በግቢ ውስጥ ትንሽዬ የፕላስቲክ ወንበር ላይ ተቀምጬ ፀሐይ እየሞቅኩ እያለ አምሪ ወንበር ይዛ መጥታ ከኔ ትንሽ ራቅ ብላ ተቀምጠች። ሀቢቤ የእናንተን ቤት የተከራዩት ሰዎች አዲስ ሙሽራዎች እንደሆኑ ታውቃለህ? አለች። አንገቴን በአዎንታ ነቀነቅኩላት። ባልየውን የገቡ ሰሞን አይቼ አውቃለሁ። አዲስ ሙሽራ መሆናቸውን እንኳ ወይዘሮ ለይላ ሲያወሩ ነው የሰማሁት። ስለ ቤታችን ሲነሳ እማዬ ትዝ ትለኛለች። እንጀራ ተሸክሜላት ወደ ላስቲኮ ምግብ ቤቷ ሳደርስላት ትዝ ይለኝና እንባ አይኔን ይሞላዋል። አምሪ ስፈዝባት ሀቢቤ ምነው ተከዝ ካለች የመጣው ይምጣ ብዬ ላፈርጠው ወሰንኩኝ። አንገቴን አቀርቅሬ ምራቄን እየዋጥኩ አምሪ አልኳት ለሆሳስ በሚመስል ድምፅ። ወይ አለች። ልቤን እያደፋፈርኩት አንድ ነገር ልነግርሽ ነበር፣ ብትወጂውም ብትጠይውም ላታኮርፊኝ ቃል ትገቢልኛለሽ አልኳት። አረ ንገረኝ አብሽር፣ አላኮርፍ አለች። እወድሻለሽ አልኳት ድምፄ እየተንቀጠቀጠ። መልሷን ለመስማት አንገቴን ቀና አድርጌ አየኋት። በልቤ እንዳትከፋብኝ ፈጣሪን ለመንኩት። ለሚወዱት ሰው ፍቅርን እንደ መግለጽ የሚከብድ ምን አለ? በተለይ ጾታዊ ፍቅር ሲሆን። አምሪን እወድሻለሁ እንዳልኳት ከአይኗ ውስጥ ምላሿን መፈለግ ጀመርኩኝ። የተቀመጠችበትን የፕላስቲክ ወንበር አስተካከለችና ሀቢቤ እኔም ወዳለሁ አለች። እሷ በወንድምነት እንደተረዳችው ከሁኔታዋ ገባኝ። እንደምንም ትንፋሽን ሰብስቤ አምሬ አፈቅርሻለሁ ለማለት ነው የፈለግኩት አልኳት። አምሬ የፊቷን ቀጭም አደረገችው። ደነገጥኩ። በልቤ ፈጣሪን እንዳታኮርፈኝ ለመንኩት። አምሬ ፊቷን ፈታ ለማድረግ በትንሹ ፈገግ አለችና ሀቢቤ ስለ ፍቅር ምን ታውቃለህ? ማለቴ እንዳፈቀርከኝ እንዴት አወቅ? አለች ለሆሳስ በሚመስል ድምፅ። ሁሌም ትናፍቅኛለሽ፣ ደግሞ ብዙ ጊዜ አንቺን ነው ማስበው። መርከዝ ሆኜ በራሱ ሳላስብሽ ውዬ አላቅም አልኳት እየሳቀች። በቃ ፍቅር ያልከው ይሄንን ነው አለች። ልቤ ይፈልግሻል፣ ታዲያ ከዚህ በላይ ፍቅር ምንድን ነው አልኳት። አምሪ በከንፈሯ ጥርሷን ያጠረውን ሽቦ እየሸፈነች ሀቢቤ ያንተ የፍቅር አረዳድ ከዘፈን ግጥም የዘለል አይደለም። ቆይ እሺ ብልህ ምን ልታደርግ ነው? ልትስመኝ ንገረኛ፣ ወይስ ከእንስሳ እንደማይሻሉት እንደነዛ አልጋ ላይ እንፈራገጥ አለች። የእውነት ግን እሺ ብትለኝ ምን እንደምናደርግ አላውቅም። ከፌቢ ጋር አደርገው የነበረው በአምሪ አገላለጽ ከእንስሳ አለመሻል ተብሏል። አምሪ ከእንስሳ ያልተሻልኩባቸው ቀናት እንዳሉ ብታውቅ ምን ትለኝ ይሆን? ትንሽ የሃይማኖት ሕግጋትን ስላወቅኩ በፍጹም ፌቪ ላይ ያደረግኩትን አምሪ ላይ ለመድገም ልቤ አይፈቅድልኝም። ብፈልግ እንኳ እሷ አትፈቅድልኝም። ዝም ስል አምሪ ንገረኛ፣ እሺ ብለህ ምን እናደርጋለን አለች። አምሪ አላውቅም፣ በቃ ስሜቴ ነው የነገርኩሽ አልኳት። የግርም ትሳቅሳቀችና ሀቢቤ አንተ ቁርአኑን ከመሸምደድና ከመረዳት በዘለለ የሆነ ወደ ህይወትህ ያመጣኸው ነገር ያለ አልመሰለኝም። እውቀትህ ስነ ምግባርህ ላይ ካልተገለጸ የአህያዋ ታሪክ ይደገማል። አህያዋም የማትበላውን ምግብ ተሸከመች፣ አንተም የማትሰራበትን እውቀት። እውቀቱ ቆንጆ ነው፣ ግን
ወደ ህይወት አምጣው አለች። አምሪ ለምን ትፈላሰፊያለሽ? ፍቅር እኮ በፍላጎት የሚመጣ አይደለም። እውቀታቸውን በተግባር የገለጹ ሰዎችም አፍቅረዋል። በስነ ምግባራቸው ወደር ያልነበራቸው ነብይም ለአንዷ ሚስታቸው ልዩ ፍቅር ነበራቸው አልኳት። አምሪ ሳቋን መቆጣጠር አቃታት። እንባ ከዓይኗ ፈሰሰ። ምን ያስቃታል? አልዋሽም። ስቃ ስትጨርስ ሐቢቤ አሁን ምንም የማያውቅ ሰው ይህን ንግግርህን ቢሰማ የከጀላትን ሁሉ ለፍቅረኝነት የሚጠይቅ አይመስልህም? አለች። እልህ እየተናነቀኝ አምሪ ምንም አልተሳሳትኩም፣ ልክ ነኝ አልኳት። አምሪ እንደመረጋጋት አለችና ሐቢቤ ልክ ነህ፣ ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያፈቀሩት ሚስታቸውን ሌላ ሴት ማፍቀር አይቻልም ማለት አይደለም። ግን አሁን እንደጠቀስካቸው ሰዎች ስታፈቅር ልጅቷ ፍቅርህን ብትቀበልህ ምን እንደምታደርግ ማወቅ አለብህ። እሺ ብልህ ምን እናደርጋለን ብዬ ለጠየቅኩ ትክክለኛ መልሱ ኒካህ ነበር። አንተ ከተራ ፍቅቅሮች ወይም ከዘፈን ግጥም ዘለህ ስለ ትዳር ማሰብ አልቻልክ። ለትዳር ብቁ አይደለውም ብለህ ካሰብክ ስሜትህን ማፈን ያለብህ። ካስቸገረህ በጾም ግረው። ጭንቅላትህ ስለ ትዳር ማሰብ ሲችልና ብቁ ስትሆን ግን የወደድካትን ጠይቅ። ተጋብታችሁ መልካም ኑሮ ትኖሩ ይሆናል አለች። ከዚህ በኋላ አምሪን ለማሳመን የምሞከርበት አንድም ቃል አልነበረኝም። ግን ትንሽ ክፍተት ታይቶኛል። ምናልባት ማግባት ስችል ብጠይቃት እሺ ልትለኝ ትችላለች? ለማረጋገጥ ብዬ እና መልስሽ ምን ሆነ አልኳት። አምሪ ፈገግ ብላ አንተ በትምህርትህ ላይ ጠንክር፣ በደንብ ሃይማኖትህን አውቀህ ወደ ህይወትህ መልሰው። እውቀትህ ሲጨምር ሰዎችን ማስተማር ጀምር። ያኔ ልታገባት የፈለግካትን ታገባለህ አለች። ልታገባት የፈለግካትን ታገባታለህ ያለችው ውስጥ ታገባኛለህ የሚል መልስ ያገኘው መሰለኝ። አምሪን ለማግኘት መስፈርቱ ግልጽ ሆኗል። ማወቅ፣ ያወቁትን ወደ ህይወት ማምጣት፣ ሰዎችን ማስተማር። ትምህርቴ ላይ ለመጠንከር ወሰንኩኝ። ወዳጅነታችን እንዳይበላሽ እየፈራው፣ አምሬ ግን አንኮራረፍም አይደል አልኳት። ሐቢቤ እንደውም ስለነገርከኝ ደስ ብሎኛል። አብሽር፣ ምንም የሚቀየር ነገር የለም አለች። ትንሽ እረፍት ተሰማኝ። ከሰዓት የናፈቁኝን ጓደኞቼን ለማግኘት ወደ ኦፊስ ሄድኩ። እነ ሚኪ እመጣለሁ ብያቸው ስለነበር ከሰዓት ትምሩ አልሄዱም። ጀለቢያዬን አውልቄ በሱሪ ነበር የሄድኩት። ገና ስገባ ሚኪ ከመቀመጫው ተነስቶ እያቀፈኝ ሐቢቤ በመላጣው አለ። እንደዛ ይፍረዘረዝ የነበረው ፀጉሬ በየወሩ የጨዋ ቁርጥ መቆረጥ ጀምሯል። ሰላም ከተባባልን በኋላ አዲስ የገዙት አልጋ ላይ ተቀምጠን ባለፉት 5 ወራት ያመለጡኝ እንግዶች ማዳመጥ ጀመርኩ። ከሪም ፍቅረኛ ይዟል። አብነት እየሳቀ ከሪሜም በአቅሟ ኦፊስ ማጣበብ ጀምራለች አለኝ። ኦፊሱ ቀለም ተቀብቶ የሌለ አምሮበታል። እነ ሚኪ ከአለባበሳቸው ጀምሮ ብዙ ለውጥ ይታይባቸዋል። ሚኪዬ መላማን አዝንቦባችሁ ነው? የሌለ ዲታ መስላችኋል እኮ አልኩት። ሚኪ ጀነን እያለ ሐቢቤ አንቺ ሃይማኖታዊ ሸቤ እያለሽ እኛ የአረብ ሀገሩን ቢዝነስ የሌለ አሳብደነዋል። ለአብነት ራቁቷን ፎቶ የላከችለትን ልጅ አስታወስካት አለኝ። አንገቴን በአሁን ታነቀነቅኩለት። ፎቶውን ፌስቡክ ላይ እንለቀዋለን ብለን አስፈራርተናት ስንት ጊዜ የሰራችበትን ብር በሙሉ አስላክናት አለና ጮክ ብሎ መሳቅ ጀመረ። እና አብነትም አብሮት ይስቃሉ። ውስጤ ላይ በጣም ቅፍፍ ሲለኝ ተሰማኝ። አንድ ሰው ከሀገሩ ተሰዶ የለፋበትን ገንዘብ መቀማት የለየለት ወንበድና ነው። ትናንት እኔም አደርገው ነበር። ዛሬ ግን እንዴት እንደቀፈፈኝ አላውቅም። በእኔና በነሚኪ መካከል የአስተሳሰብ ልዩነት እየተፈጠረ እንደሆነ ገባኝ። ፈገግ ለማለት እየሞከርኩ ይገርማል አልኳቸው። አብነት ራሱን አስተካክሎ እየተደገፈ አራ ይግረምህ፣ ገና ብዙ ተአምር ተፈጥሯል አለ። ከሪሜ ከአፉ ላይ ነጥቆ ሚኪያችን ሄለንን አስጭኗት ባለፈው ሄዳ አራገፈችው፣ አሁን ጭሯት ሌላ እብድ የሆነች ወፍ ጠብሷል አለ። ሄለን አርግዛ አስወረደች። ሚኪ አልፈልግሽም ብሏት ሌላ ሴት ጠበሰ። ይገርማል። ለምን ይገርመኛል? እኔ ራሴ ፌቬን በቃሽም ብያታለሁ እኮ። ዛሬ ስሰራ የነበረውን ወንጀል እያስደመርኩ መሰለኝ እነርሱ ሰራ ነው ሲሉ ቀፈፈኝ። የራሴስ ይገርማል። ዝም ስል ሚኪ ሐቢቤ ከሰው ከምትሰማው እኔ ልንገረህ፣
ክለብ መውጣትና መጠጣት ጀምረናል አለኝ። በፊት ሱስ ውስጥ ያለ መግባት ቃል ኪዳን ነበር። በርግጥ እማዬ ስለምታስፈራራኝ ብዬ ነበር ቃል ያስገባኋቸው። እነርሱ ግን በትንሹ የጀመረውን የጫት ሱስ ወደ መጠጥ አሳደጉት። በጣም ቅፍፍ ስላለኝ በቃ ወሬን ቀይር አልኩ። ሶስቱም በአፍረት አጎነበሱ። ከሪሜ ቀና ብሎ እያየኝ ዛሬ ከኛ ጋር አትወጣ ፌቪም ትመጣለች አለኝ። የፈጣሪ ያለ ፌቪንም እዚህ ማዕት ውስጥ ጨምሯት ምርር እያለኝ፣ ሰማ ከሪም፣ ስለዚህ ነገር ደግመህ ብታወራ እንጣላለን እሺ አልኩት። አንገቱን በአዎንታ እየነቀነቀ እሺ አለኝ። ኦፊስ ተቀምጠን እየተጨዋወትን ፌቢ በሩን ከፍታ ገባች። እንደምመጣ አታውቅ። በስልክ ካወራን 5 ወር ሆኗታል። ፌስቡክ ላይ መጻጻፍ ካቆምን ደግሞ 4 ወር። እነ ሚኪ ኦፊስ መጣ ታለቅስ እንደነበር ግን ነግረውኛል። አሁንም አቋሚ አባል ሆናለች። አብራቸው መጠጥ ቤት መሄድ ሁሉ ጀምራለች። ስታየኝ ህልም ሳይመስላት አይቀርም። ከስር ጥቁር አጭር ቀሚስ ከላይ ደግሞ ነጭ ሸሚዝ ለብሳለች። በእጇ ብርቱካናማ ቦርሳ አንጠልጥላለች። ቦርሳዋን ወርውራ ከአይኗ አምባ እየፈሰሰ እንደ መሮጥ እያለች ልታቅፈኝ አልጋው ላይ ወጣች። እምቢ ማለት አልቻልኩም። አቀፈች። አቅፋኝ እየተንሰቀሰቀች ሀቢቤ እንዴት እኔ ላይ እንደዚህ መጨከን አስቻለ? ሀቢቤ እንዴት አለች። ለቅሶ አንጀት ይበላል። ዝም ብዬ አቅፍያታለሁ። ቀጠለች። ሀቢቤ እኔ እኮ አንተን ካጣሁ በኋላ ሰው መሆን ከበደኝ። ትምህርት መማር አቅቶኝ አቋረጥኩ። አንተ መለየቱ እንዴት አስቻለ? እንዴት ጨከንክ ሀቢቤ? እንዴት አለች። ትምህርት አቋረጠች። የፈጣሪ አለ። ምነው ወንጀል የበዛ? የስንቱን ህይወት ይሆን ያተራመስኩት? ሰላም፣ ሰሜራ፣ አሁን ደግሞ ፌበን። ሳላስበው እንባዬ ካይኔ ፈሰሰ። አብነት አላስቻለውም። አነባ። ፌቪ አሁንም እየተንሰቀሰቀች ነው። ሀቢብ በጌታ ትተኸኝ አትሄድ። በጌታ የፈለግከውን እሆንልሃለሁ። በጌታ አትለይ አለች። ከቅፌ ቀና እያደረግኳት አልተውሽም አልኳት። ከፌቪ ጋር በፍቅረኝነት የመቆየት ምንም አይነት ፍላጎት የለኝም። ግን ደግሞ ያመሰቃቀልኩትን ህይወቷን ማስተካከል ባልችል እንኳ ቢያንስ እንድትስተካከል ልረዳትና ቀስ በቀስ ልርቃት እችላለሁ። እሷም ጉዳቷ ይቀንስላታል። ፌቪ አልተውሽም ስላልኳት በጣም ተደስታለች። ስትረጋጋ እነ ሚኪ ክፍሉን ይለቁልን ተነሱ። የት ልትሄዱ ነው? ተቀመጡ አልኳቸው። ፌቪ ፈገግ ብላ የሸሚዟን ቁልፍ መፍታት ጀመረች። አሀ ልንተኛ የሌለ ጭንቅ እያለኝ ፌቪ ይቅርብን፣ ሚኪ እንዳትወጡ አልኩ። ፌቪ እያኮረፈች ሀቢቢ ሌላ ሴት ለመድክ እንዴ አለች። አልፈርድባት። ገና ስንገናኝ ፍራሽ ላይ ከመንከባለል ቦዝነን አናውቅ። ዛሬ አልፈልግም ስል ብትጠረጠር እውነት አላት። አረ ሚኪ የት እንደነበርኩ አስረዷት አልኳቸው። አብነት ሁሉንም ነገር ተተረተረላት። እየከፋት እሺ አለችና ሸሚዟን ቆልፋ ከአጠገቤ ተቀመጠች። ሰዓቱ ወደ 10 ሰዓት ሲጠጋ የስግደት ሰዓት ስለደረሰና የአምቢ እናት ሊጋብዙን ከአምሪ ጋር ቀጠሮ ስላለን ወደ ቤት ለመሄድ ተነሳሁ። ወዴት ነው አለች ፌቪ አብራኝ ብድግ እያለች። ቤት መሄድ አለብኝ ይጠብቁኛል አልኳት። አይኔን እያየች ከእኛ ጋር ክለብ አትወጣም አለች። ፌቨንን ለብቻዋ ወደ ውጭ ወስጄ ፌቪ ክለብ መውጣቱ አይጠቅምሽም፣ ከዚህ በኋላ እንዳትወጪ መጠጥም አትጠጪ አልኳት። እኔ አንተን ያስረሳኛል ብዬ ነበረ መጠጣው፣ በቃ እተወዋለሁ አለች። ልሄድ ቻው ስላት ከንፈሬን ልትስመኝ ተጠጋችኝ። አንገቴን ዞር አደረግኩባት። አረ ደስ አይልም አለችና ሳላስበው ዘላ ጉንጬን ሳመችኝ። ሰቀጥጠኝ። ነገ ላገኛት ተቀጣጥረን ወደ ቤት ሄድኩ። ይቀጥላል።